ሰላም የተወደዳችሁ የፕሬዘንስ ቲቪ ተመልካቾቻችን እንደምን ቆይታችኋል? ፕሬዘንስ በዚህ ሳምንት ተጀምሯል። ፕሬዘንስ በዚህ ሳምንት ፕሮግራማችን ላይ ነው የምንገኘው። አዎ፣ ፕሬዘንስ በዚህ ሳምንት የተሰኘ ፕሮግራማችን ላይ የተለያዩ እናንተን ያስተምራሉ እንዲሁም ደግሞ ያዝናናሉ ያልናቸውን ፕሮግራሞች ይዘን ቀርበናል። አዎ፣ እንግዲህ ፕሬዘንስ በዚህ ሳምንት አዲስ ፕሮግራም እንደመሆኑ መጠን ለተመልካቾች ምን አይነት ፕሮግራሞችን አካተን እንደመጣን ማስተዋወቅ ይኖርብናልና ፕሬዘንስ በዚህ ሳምንት ምን አይነት ፕሮግራሞችን አካቷል? ፕሬዘንስ በዚህ ሳምንት እንግዲህ የተለያየ የስነ ጽሑፍ ፕሮግራሞች እንዲሁም ደግሞ ሰርፕራይዝ በተሰኘ ፕሮግራማችን ላይ ከስቱዲዮ ወጣ ብለን እኔ የሰራሁት ፕሮግራም ነበርና እንዴት አየሁስ? ሰርፕራይዝ የተሰኘው ፕሮግራም በጣም ደስ ይላል። ስትሰሪ አብሬሽ ነበርኩ የተወሰነ ሰዓትና ብዙ ሰዎችን ሞቲቬትም የሚያደርግ እንዲሁም ደግሞ ሰርፕራይዝ የሚያደርግ ፕሮግራም ነው። እንግዲህ ፕሬዘንስ በዚህ ሳምንት የተለያዩ ፕሮግራሞችን ያካትታል። በቀጥታ ከስቱዲዮ ሆነን ከስቱዲዮ ምንለቃቸው የተለያዩ ፕሮግራሞች አሉ። ከዛም መካከለ የላይቭ ወርሺፖችን ወደ እናንተ እናደርሳለን። እንዲሁም ደግሞ አስደናቂ ትንቢቶችን፣ የምስክርነት ፕሮግራሞችን እንዲሁም ደግሞ የእግዚአብሔርን ቃል የምንሰማበት ጊዜ ይኖረናል። ከዛም በተረፈ ደግሞ እግረ መንገድ የተሰኘ ፕሮግራም አለ። በጣም ደስ የሚሉ ፕሮግራሞችን ነው እንግዲህ አዘጋጅተን እሁድ ከ8 ሰዓት እስከ 11 ሰዓት ይህንን ፕሮግራም እያዋዛን ወደ ተመልካች የምናደርሰው የፕሮግራሙ አዘጋጆች ከፊት ለፊታችሁ ቆመናል። እኔ ግሩም ታድሰና ዲያና ክብሮ አንድ ላይ በመሆን ይህን ፕሮግራም ወደ እናንተ እናደርሳለን። የመጀመሪያ ወደ እናንተ የምናደርሰው ላይቭ ወርሺፑን ነው። ዘማሪዎቹ ኤፍሬም አለሙ፣ ጤኔል እንዲሁም ደግሞ ጄሪ ሲሆኑ ላይቭ ፕሬዘንስ መድረክ ላይ ተገኝተው የዘመሩትን መዝሙር ነው የምንጋብዛቸው። ከመዝሙሩ ሲቀጥል ደግሞ ፕሪቺንግ ታይም ወይም ደግሞ የእግዚአብሔር ቃል የምንሰማበት ጊዜ ይኖረናል። ስለዚህ የእግዚአብሔርን ቃልም እንዲሁም አምልኮን ተከታትለን በድጋሚ የምንገናኝ ይሆናል። ፕሬዘንስ በዚህ ሳምንት ይቀጥላል። አብራችሁን ቆዩ። እሲ ባንተ ክብር ስላዩ ሞገስ ስላዩ ልቤ ሆነለት በቃ ሁሉ አምሮ ተውቦ ነገር ሲሳካ ታዲያ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ እንዲህ ነው እንዲነው ለካ እግዚአብሔር ሲያስብ ላላላይ ላይ ላላላይ ላይ የችግር ጊዜ የሐዘን ጊዜ የለቅሶ ጊዜ የውርደት ጊዜ ምን ይሆናል ታዲያ እግዚአብሔር ሲያስብ ነገር ሲሳካ እንዲህ ነው ለካ የታል እንዲህ ነው እግዚአብሔር ሲያስብ እንዲህ ነው እሱ ሲረዳ በለው ያልዘለለ እንዲህ ነው ለካ እንዲህ ነው ተሳክቶልኛል ሆኖኛል እኔ እንዲሁ አልቀረም ጌታን ማመኔ ያለቀስኩበት ዘመን አለፈ ልቤ በደስታ በሳቅ ተካሰ እንዲህ ነው ሲበሉት ምልክት አለብኝ በሉት ንገሩት ምልክት አለብኝ የኢየሱስ ደም በግንባሬ
ይፈራኛል ጠላት ከቶ አይቀርብም በሰፈሬ ታዲያ ባጠገቤሽ በገኛ ስርሽ እየጣለ ዙሪያዬ ስሜ በደሙ ታጥሯል ቅዱስ መንፈሱ ይጠብቀኛል በድል ወጥቼ በድል ገባለሁ የኔ ከለላ የታል ጩኸቱ ዘምር ዘምር አምልካም በለው ስለል ስለል ሲወል በርሲ ሰካ ለለለቱ ሲነጋ አላሰ ሲመሽበት ለማቹ ሰው መራለ ይነጋለታለ ደሙ ነው ምልክቴ አይገባም ሞት ቤቴ ያሳረቀይ ደሙ ነው ስለዚህ ዘምራ አታላያ ወታታላያ ዘምር ዘምር አድራሻይ መስቀሉ ስር ተሰውር ያለው በቃ ሰውር አድራሻይ መስቀሉ ስር አድራሻይ መስቀሉ ስር አድራሻይ ወላ አድራሻይ ጩዋታይ ሰማ ማስበል አድራሻይ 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 ለኢየሱስ ጩዋት ልልታ ሃሌሉያ አይቸለም ለበመራከሱ አንዴን ይወነለተ ዘንገቶት ሞገሱ የከበር የሞገስ አክሊለ ኢየሱስን አማታለ ይዲለው ታሪክ አይቸለም ለበመራከሱ አንዴን ይወነለ
አንደት ዘንግቶት ሞገሱን ሙሽራ ጌቷን ደሞም ዝርግፍ ጌቷን ትረሳለች ወይ ወብ ያደረጋትን ሷላን ረሳች እኔ እንዴ ብዬ ነው ውብ ያረገኝ ኢየሱስን ምርስ በሱ ኮነ ክብር ያየው ያንን ዘመን የረሳው ሌላ ሆነ ተቀየረ ክብሬ ገብቶ ቤት ያማረ ለክብሬ ዘማረ ዘማረ ጁአ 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 አቶንም ከዋናዬ ናና ፊቴሁን ኢየሱስ ከብረና አቶንም ከዋናዬ ናና ፊቴሁን ኢየሱስ ከብረና አቶንም ከዋናዬ ናና ፊቴሁን ኢየሱስ ከብረና ናና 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 ፊቴሁን ኢየሱስ ከብረና አቶንም ከዋናዬ ናና ፊቴሁን አባትዬ ከብረና አቶንም
ሐሳቡ የፍልስፍና እምነታችን መቾነና በሰው ብላት የተሰራ በስጋ ደም የሚመራ ሐሳቡ የፍልስፍና እምነታችን
ሁላችን መቾነና ይናገሩ ያዳናቸው እንደ ሰማይ ኳከብት ናቸው ዲያብሎስም ያውጋቸዋል ጊዜ ዝሮ ይላል ዘምርቲ በሰው በላት የተሰራ በስጋ ደም የሚመራ እግዚአብሔር ዛሬ ምን ሰዋበት ቀን ነው ሃሌሉያ ሃሌሉያ ይሁን ይሁን በለ ያፈጠርከው ሁሉ ጻድቅነትህ ይመሰክራሉ እግዚአብሔር አለ አክብሩት ይላል አንገሱት ይላል ይሁን ይሁን በለ ይመሰክራሉ እግዚአብሔር አለ አክብሩት ይላል አንገሱት ይላል እግዚአብሔር እግዚአብሔር አለ በዙፋን እግዚአብሔር አለ በማደሪያ እግዚአብሔር አለ በዙፋን እግዚአብሔር አለ በማደሪያ እግዚአብሔር አለ በዙፋን እነሳለው ማለቴ ማሲንቆ በከፍታው ላይ ቆሜ አክብር ደጋግሜ እነሳለው ማለቼ መሲቆ በገና ይዤ
ከፍታው ላይ ቆሜ እነሳለው ማለቼ መስንቆ በገና ይዤ በከፍታው ላይ ቆሜ አክብረድ Cut!
Ha ha ha.
ኢሳይያስ 54 ቁጥር 1 አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ፣ ጩሂም፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር። የድንኳንሽ ስፍራ አስፊ፣ መጋረጃዎችሽንም ይዘርጉ። አትቆጥቢ፣ አውታሮችሽን አስረዝሚ፣ ካስማዎችሽንም አጽኚ። በቀኝና በግራ ተስፋፊያለሽና ዘርሽም አሕዛብን ይወርሳልና አታፍሪምና አትፍሪ፣ ትዋረጂምና አትደንግጪ። የሕፃንነትሽን እፍረት ትረሸዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢ። ፈጣሪሽ ባልሽ ነውና ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። ጥቂት ጊዜ ተውኩሽ፣ በታላቅ ምሕረት አሰብኩሽ። ምን በይ? ዘምሪ። ምን በይ? እግዚአብሔር ዛሬ ከኛ መዝሙር ይፈልጋል። ደግሞ ምን በይ? ጩሂ፣ ድምፅሽንም አሰሚ። እግዚአብሔር ከኛ ድምፅ እንድናሰማ እንድንጮ ይፈልጋል። ዘምር ያለው ማን ነው? አንቺ ያልወለድሽ መካን ሆይ፣ ደግሞስ አምጠሽ የማታቂ ሆይ፣ ምን በይ? ዘምሪ፣ እልል በይ፣ ጩሂ። እግዚአብሔር ነገሮችን ከመለወጡ በፊት የእኛን አስተሳሰብ ይቀይራል። እግዚአብሔር አንቺን ወደ ሌላኛው ምዕራፍ ከማስገባቱ በፊት የሌላኛው ምዕራፍ እውቀት ይሰጥሻል። ካለሽበት ነገር እንድትወጪ እግዚአብሔር ይፈልጋል። አንቺ ያልወለድሽ መካን ሆይ፣ አምጠሽ የማታቂ ሆይ፣ ዘምሪ፣ እልል በይ፣ ጩሂ። ጎረቤት ይስማ። የድንኳንሽን ስፍራ አስፊ፣ መጋረጃሽ ይዘርጉ። አትቆጥቢ፣ አውታሮችሽን አስረዝሚ፣ ካስማዎችሽ ይጽኑ። ይሄ እንግዲህ የእስራኤልን የቤት አሰራር ኑሮውን የሚያመለክት ነው። ድንኳንሽን አስፊ ሲል እኛ ሜቢ በዚህ ዘመን በድንኳን ውስጥ አንኖርም፣ ግን የነበሩት የጽዮን ልጆች የእስራኤል ሰዎች በምን ውስጥ ነበር የሚኖሩት? በድንኳን ውስጥ ነበር የሚኖሩት። ስለዚህ ድንኳኑን ትንሽ ምን አርጊው? ሰፋ አርጊው። መጋረጃዎችሽ ምን ይበሉ? ይዘርጉ። ይሄ መጋረጃ ምን የሚያመለክት ነው? በእኛም ባህል ውስጥ አለ። ሴት ልጅ ወይም እህቶቻችን ሲወልዱ መጋረጃ ይዘረጋል አይደለም? ስለዚህ መጋረጃዎችሽ ምን ይበሉ? ይዘርጉ። አውታሮችሽንና ካስማዎችሽን አጽኚ። እነዚህ ችካሎቹን የድንኳኑን ችካሎች ሰፋ አርገሽ አስረዝመሽ ራቅ ይበልና ብዙ ሰው እንዲይዝ ለአንድ ለሁለት ሞልቶ ይፈሳል። እስራኤል ሕዝብ አሜን አለ፣ ሃሌሉያ አለ። ጉዞ ሲጀምሩ ግን ቻሌንጁ ቻሌንጅ አይደለም እና ብዙዎቻችን የምንሰናከለው መሀል ላይ ነው። መጀመሪያው ደስ ይላል፣ ሃሌሉያ እንሄዳለን፣ እንወርሳለን፣ እግዚአብሔር እኮ ማር ትበላላችሁ ብሎናል፣ ወተት ትጠጣላችሁ ብሎናል፣ በቃ እንደርሳለን እንልና ጉዞ ከጀመርም በኋላ አየ መሀሉ ከባችሁ። እግዚአብሔር ተናግሯችሁ ካስማችሁን ማስፋት የጀመራችሁ፣ እግዚአብሔር ተናግሯችሁ ድንኳናችሁን ሰፋ አርጋችሁ መጋረጃ የዘረጋችሁ፣ እግዚአብሔርን ተማምናችሁ የጮኋችሁ፣ እግዚአብሔር ከተናገረው ድምፅ የተነሳ በስጋ እምናችሁ ሳትጠራጠሩ የዘመራችሁ ልጅ የሰጠኝ ምናምን ምናምን ብላችሁ በሰው ፊት ያወራችሁ እግዚአብሔር አታፍሩም ብለዋል። ስትጮሁ ስትዘምሩ ሰው ግር ብሎ ሲመጣ ግራ የገባችሁ እግዚአብሔር መላሉ። ዛሬ መልእክቴ ይሄ ነው፣ አታፍሪምና ጌታን ተማምነ በወጣህበት ጉዳይ፣ ጌታ አለ ብለ በወጣህበት ጉዳይ፣ ስለ እግዚአብሔር ብለ የተውከው፣ ስለ እግዚአብሔር ብለ የጣልሽው፣ ስለ እግዚአብሔር ብለ ያሰፋው፣ ስለ እግዚአብሔር ብለ የተዘረጋው፣ እኔ እኮ ጌታ ተናግሮኝ ነው እንደዚህ ያደረግኩት፣ ወይኔ ድንኳኔ ሰፍቶ ቀረ ምትሉ፣ ወይኔ ጌታ ተናግሮኝ እኮ ነው መጋረጃ ያደርግ፣ ወይኔ መጋረጃ ዘርግቼ ሰው አዋርድ፣ አታፍሪ። መግባትሽ አይቀርም። እግዚአብሔር ከዚህ ከባርነት ህይወት ያወጣሻል። ጨለማ ኑሮ ያወጣሃል። እግዚአብሔር እንደ ቃሉ ነው፣ እንደ ተናገረው እንዲሁ ይሆናል። እግዚአብሔር ወደ ተናገረ ትደርሳለህ። እግዚአብሔር ወዳለሽ ትገቢያለሽ። በእግዚአብሔር ድምፅ እመራለሁ፣ መሀል ላይ ግራ አልጋባም። ትደርሳለህ፣ ወዳለኝ እሄዳለሁ። መሮጥ ቢያቅተኝ እራመዳለሁ፣ መራመድ ቢያቅተኝ እንፏቅቃለሁ። እግዚአብሔር ወዳለኝ ወደ ከነአን ግን መሄዴን አላቆመም። እግዚአብሔር ወደ ተናገረኝ ወደ ከነአን ወተትና ማር ወደምታፈሰው ምድር መድረስ አይቀርም። አንድ ቀን ደርስ፣ አንድ ቀን ትደርስ፣ አንድ ቀን አታውቀውም፣ ያንን ቀን አታውቂውም፣ ያንን ቀን እግዚአብሔር ያለ ቀን ግን ትገባለህ። ይሄን ቦትል ዩት ተመልከቱት። ግማሽ ሊትር ነው። አንድ ሊትር ውሃ ቢመጣ ምን ያደርጋል? አንድ ሊትር ውሃ ለዚህ ምንም አይጠቅመው። ይሄ ነገር ኦልሬዲ ራሱን ምን አድርጓል? ሂሳብ ሰጥቶ ራሱ ምን አድርጓል? መጥኗል። ስለዚህ የበለጠ ነገር ቢመጣ መቀበል አይችልም። ራሳችንን በትንሽ ነገር ውስጥ ያስቀመጠን ሰዎች እግዚአብሔር ዛሬ አስፉ ይላል። ትልልቅ ነገር ቢመጣ መሸከሚያ የላችሁም። ጠባብ ስለሆነ በዛ ነገር ውስጥ መምጣት የሚችለው ትንሽ ነገር ብቻ። አስፋው ግድ የለህ። እግዚአብሔር ይሞላዋል ብለው፣ እግዚአብሔር ይሞላዋል። ነገ እንዲሆን፣ ነገ ዋርድ ይሁን፣ ነገ ኦቨርፍሎ ይመጣል። ነገ የተትረፈረፈ ነው የሚመጣው። መንገዱ አባጣ ጎርባጣ ሊሆን ይችላል። መንገዱ እባብ አለበት፣ ጊንጥ አለበት፣ አንበሳ አለበት፣ ድብ አለበት። ወደ ክብር ስትደርስ፣ ወደ ከፍታ ስትሄድ ሁሉ ነገር አልጋ ባልጋ አይደለም። ደስ የሚል በቃ እንዲሁ የሚያዝናና አይደለም አለው። ፈተናዎች ቢኖሩ ችግሮች ቢኖሩ እዚህ ቁጭ ብዬ በግብፅ ዱባ ከምበላ እንደ በቆሎ
ተጠብሼም ቢሆን ተቀቀየም ቢሆን የፈለገ ቻሌንጅ ይኖር የፈለገ ውጣውረድ ይኖር የፈለገ እሳት በፊቴ ይቆም የፈለገ መከራ ይምጣ ወተትና ማር ወደሚፈስበት ወደ እግዚአብሔር ወደ ተናገረኝ ወደዛ ምድር እገባለሁ። የወርቅ ዋጋ በእሳት ከመፈተኑ በፊትና ከተፈተነ በኋላ ወርቅ እዚህ ሲገኝ እኮ አፈር ነው ባይለው የሆነ ድንጋይ ምናምን ከአፈር ውስጥ የሚወጣ ከዛ እሳት አለ ከዛ በዛ ፍም ውስጥ ያልፋል በዛ እሳት ውስጥ ያልፋል ይፈጠራል ከዛስ ገለባው ሁሉ ከላዩ ላይ ርግፍ ይላል ከዛ ዋጋው ውድ ነው ቢቃጠልም የሚቃጠለው ገለባው ነው ይሄ አስቸጋሪ ባህሪያችን ነው የሚቃጠለው እንጂ በውስጣችን ያለው ወርቅ አይቃጠልም ፍሬው አይጠፋም እግዚአብሔር ወደ ተናገረን ወደዚያ እንሄዳለን ስንሄድ ግን እሳት አለ መከራ አለ ችግር አለ ፈተና አለ ውጣውረድ አለ ረሃብ አለ ጥማት አለ ግን እግዚአብሔር ደግሞ በምድረ በዳው ላይ ታምር ያደርጋል ቻሌንጆቹን እግዚአብሔር ቻሌንጅ ያደርጋቸዋል እግዚአብሔር ነገሮችን ይለውጣቸዋል ከዛስ የሆነ ቀን እግዚአብሔር ያለ ቦታ ደርሰ ታመሰግናል ዋጋ ጨምሮ ውድ ሆነ ለክብር እቃ ተሆናለ አሜን በምን ውስጥ ናችሁ ብንባል ቻሌንጅ ውስጥ ነን እናጉረመርማለ አይደል ከሚደርስብን ነገር ከምናየው ነገር የተነሳ እግዚአብሔር የተናገረን እና አሁን ያለው ስናየው እናጉረመርማለን እናዝናለን ሁለቱሽት ግን አንድ ነገር ልንገራችሁ የተስፋን ቃል የሰጠርሱ የታመነ ነው መጨረሻ ላይ ግን አላፍርም መጨረሻ ላይ አልዋረድም አልደነግጥም ህይወቴ እንዲያይቀጥል ኑሮዬ እንዲያይቀጥልም ነገሬ እንዲያይቀጥልም በቀኑ መጨረሻ ለክብር ይሆናል ነጋቹ የወተት ጥረት ሳይሆን ወተት ይፈሳል አሜን ነጋቹ ላይ የማር ጥረት ሳይሆን ማር አሜን እዚ ማሩን ያጁ እንደዚህ ራባሳካ ተንጠባጠበኮ በቃ ካፍሽ የሚወጣው ቃል እንደማር ነው በቃ ህይወት እንደማር ነው በቃ ኑሮ እንደማር ነው ራካባሳካታ የህይወት ውሃ የህይወት ወንዝ ካንተ ይወጣል ብዙዎች ይጠጣሉ ካንተ ብዙዎች ይድናሉ ባንተ ብዙዎች ይፈወሳሉ አሕዛብን ተወርሳለ ቀኝም በግራም ገና ተሰፋለ ኢትዮጵያን አሳልፎ ይሰጣል ሚታየኝ እድሜያችሁ ሽምግልናችሁ ለምልሞ ነው ፍጻሜ አምሯል አምሯል ዘመኔ አምሯል ህይወቴ አምሯል ቤቴ አምሯል አገልግሎቴ የኔ ፍጻሜ ከዚህ ይበልጣል የኔ ፍጻሜ ከዚህ የተሻለ ነው አላፍርም አልዋረድም አልተነግጥም እግዚአብሔር ያደርሰኛል የዛሬ መልእክቴ ይሄ ነው አታፍሪምና አትፍሪ አንድ ሰው ዘሎ አላፍርም አልዋረድም ተነግጥም አልሸበርም እግዚአብሔርም ፍጻሜን ተናግሮኛል ወዳለኝ ደርሳለሁ ነገ በክብር ቦታ አገኛለሁ ነገ በከፍታ ላይ አገኛለሁ